በፓርቲ አባላት ላይ የሚደረገው ቁጥጥርና ክትትል ተጠናክሮ እንደሚቀጥል የብልጽግና ፓርቲ አስታወቀ። የብልጽግና ፓርቲ ማዕከላዊ ቁጥጥርና ኢንስፔክሽን ኮሚሽን የ2013 ዓ.ም የ6 ወራት የሥራ አፈጻጸም ግምገማ እየተካሄደ ነው። የፓርቲው ማዕከላዊ ቁጥጥርና ኢንስፔክሽን ኮሚሽነር አወቀ ኃይለማርያም እንዳሉት ኮሚሽኑ ከዚህ ቀደም ከነበረው ኮሚሽን በአደረጃጀቱ የተለየ ነው። ባለፉት 6 ወራት ኮሚሽኑን እስከታችኛው የፓርቲው ርከን አደረጃጀቱን መልሶ በማዋቀር ስኬታማ ሥራ መሰራቱን ተናግሯል። አብዛኞቹ ክልሎች አደረጃጀታቸውን ፈጥረዋል። በዚህ ረገድ በተለይ የክልል የማዕከልን ጨምሮ የክልል የፓርቲ አስፈጻሚ አካላት ከወትሮ በተለየ ሁኔታ ለቁጥጥር ኮሚሽኑ ትኩረት በመስጠትና ድጋፍ ለማድረግ እውነትም ይሄ ቁጥጥር ኮሚሽን ይጠቅመናል፣ እኛንም ያግዘናል፣ ወደፊትም ሊያራምደን ይችላል፣ ፓርቲያችን በውስጡ ጠንካራ ሆኖ ዴሞክራት ሆኖ እንዲቀጥል ሊያግዘው ይችላል በሚል እምነት ብዙ ድጋፍ በማድረጋቸው አብዛኞቹ ክልሎች በደህና ቁመና ላይ ይገኛሉ። ሁለት እግራቸውን በመትከል ወደ እንቅስቃሴ የገቡበት ሁኔታ አለ። አንዳንድ ክልሎች ደግሞ ቅድም እንዳልኩት ካስፈጻሚው በተለይ ፖለቲካ እና የድርጅት ሰራተኞች በእምነት የቁጥጥር ኮሚሽኑ ካለመቀበል ወይም ደግሞ በነገቲቭ መንገድ በማየታቸው ምክንያት ሙሉ በሙሉ የሰው ኃይል መድበው በጀት መድበው ወደ ስራ ያልገቡበት ሁኔታዎች አሉ። በሌላ በኩል ከፓርቲው ገደንብ የሚቀዱ የአሰራር መመሪያዎችን በማዘጋጀት በስድስት ወራት ውጤታማ ተግባራት ይከናወናሉ ብሏል ኮሚሽኑ። የቁጥጥር ኮሚሽኑ ወደ ስራ የሚገባ ከሆነ ከማዕከል ጀምሮ ወጥ የሆኑ አሰራሮች ያስፈልጉታል። ወጥ የሆነ አሰራር ከሌለ የፓርቲውን የውስጥ ድርጅት ዲሞክራሲ ማጠናከር አይቻልም፣ ማገዝ አይቻልም። ከዚህ አንጻር ለቁጥጥር ኮሚሽኑ ሊያሰሩ የሚችሉ የአሰራር መመሪያዎችን በዝርዝር አዘጋጅተናል። በቀጣይ ታዩታላችሁ። ለክልሎች ከሌላቸው ክልሎች ግብአት ሰጥተውናል። በተለይም በየደረጃው ያሉ አስፈጻሚ አካላት ስራቸውን ከፓርቲው ገደንብና አሰራር ጋር የተጣጣመ መሆኑ ይፈተሻል ነው ያሉት። ምደባ፣ ሹመት፣ ኃላፊነት ማንሳት፣ የፓርቲው ሀብትና ንብረት አስተዳደርና ሌሎች የስነ ምግባር ጉዳዮች ላይ ቁጥጥሩ እንደሚጠናከር ተመላክቷል።